በሆሳአና ዋና ዋና መንገዶች የእግረኛ መሻገሪያ ምልክት የሆነው ዜብራ አለመኖር ለትራፊክ አደጋና ለትራፊክ ፍሰት መጨናነቅ አንዱ ምክንያት ሊሆን እንደሚችል አንዳንድ የሆሳአና ከተማ ነዋሪዎች ተናገሩ። ለዝርዝሩ ምንትዋብ ያሱ። የመንገድ ላይ የትራፊክ ምልክቶች በዋናነት በሶስት ይከፈላል። የሚያስጠነቅቁ፣ የሚቆጣጠሩ እንዲሁም መረጃ ሰጪ ናቸው። ታዲያ እነዚህ ምልክቶች የመኪና አደጋን ከመከላከል አኳያ የማይተካ ሚና አላቸው። ከነዚህ ምልክቶች ውስጥ አንዱ የሆነው የእግረኛ መንገድ ማቋረጫ ዜብራ እግረኞች ያለምንም ስጋት መንገድ የሚያቋርጡበት ነው። ነገር ግን በተለያየ ምክንያት ቀለሙ ሲደበዝዝ ወይም ሙሉ በሙሉ ሲጠፋ ይስተዋላል። በሀዲያ ዞን ሆሳና ከተማ በዋና ዋና ጎዳናዎች ላይ ቅኝት ባደረግንበት ወቅት ይህን ችግር መታዘብ ችለናል። ዜብራ ባለመኖሩ አሽከርካሪዎች ለእግረኛ ቅድሚያ እየሰጡ አለመሆናቸውን ያነጋገርናቸው የሆሳና ከተማ ነዋሪዎች ተናግረዋል። ዜብራ ከዚህ ቀደም ሲል በአስፋልት ሲሰራ ዜብራም አብሮ ነበረ። አሁን ይሄ ደብዛውም ጠፍቶ ዛሬ በእውነት የሚገርም ነው። ህጻናት፣ ተማሪዎችም አዋቂዎችም መንገድ ለማቋረጥ በቃ መኪና እስከሚያልቅ በቃ ዝም ብሎ መቆም ነው። የተሳፋሪ መብት አይታወቅም እና ደግሞ ደህንነትም ላይ አስጊ ነው። ዜብራ ካልኖረ እንደውም እኔ ራሴ አሁን ዛሬ ጠዋት በዚህ ሲያልፍ ዜብራ ባለመኖሩ መኪናዎች እስከሚያልቁ ነው ዝም የቆምኩት። በሩጫ ነው ሰዎች የሚያቋርጡ መንገድ። ይሄ አግባብ አይደለም። ዜብራ ደርሰው ሰው ቆሞ የራሱን መብት መኪናውም መብቱን ጠብቆ ተሳፋሪ መብቱን ጠብቆ ያችን በመኖሩ ቢያቋርጡ በሰላም ሪስኪ ይጠበቃል። ዜብራዎች ተበላሽተዋሉ፣ ያልተደረጉ ቦታዎችም አሉ። ዜብራ አለመኖር ህብረተሰቡ የራሱን መብቱን ሊያስጠብቅ አልቻለም፣ ግዴታውንም ሊወጣ አልቻለም። ይሄ ደግሞ በብዙ ሁኔታ ለአደጋ የሚያጋልጥ ሁኔታ ሆኖ ታይተዋል። የዜብራ ምልክት ኖረም አልኖረም ማህበረሰቡንና ራስን ከአደጋ መታደግ ሙያዊ ግዴታ ብሎም ሰብአዊነት እንደሆነ የሚናገሩት አሽከርካሪዎች ለጉዳዩ እልባት እስኪሰጥ ህብረተሰቡ ያለውን ነባራዊ ሁኔታ በመገንዘብ ከፍተኛ ጥንቃቄ ማድረግ እንዳለበትም ተናግረዋል። አንደኛ ከኛ የሚጠበቀው ዜብራ ኖረም አልኖረም እግረኛውን ቅድሚያ መስጠት፣ እግረኛ ቅድሚያ መስጠትና እግረኛ ማሻገር፣ አረጋውያኖችን ህጻናቶችን ቅድሚያ ሰጥተን ማሻገር አለብን። ደግሞ ከኛ የሚጠበቀውን እኛ ደግሞ ከኛ የሚጠበቀውን ነገር ማድረግ የአሽከርካሪ ፋንታ ነው። አሽከርካሪ ደግሞ ግራና ቀኙን አይቶ የሚቆምም ከሆነ ደግሞ ለቀጣይ ጊዜ ከኋላ ላሉት አሁን ሀዛርድ አብርቶ ፍሬቻ ሰጥቶ ከፊት ለፊት ችግር አደጋ አለ ወይም እግረኛን እያሻገርኩ ነው የሚለው ምልክት ሰጥቶ መቆም አለበት። ህይወት የሰው ህይወት እንዳይቀጥፍ የሰው ህይወት እንዳይበላሽ ጥንቃቄ ማድረግ የራሳችን ፋንታ ነው ላለው። ያው ተሽከርካሪያችንን በአግባብ ማሽከርከር ነው። ተሽከርካሪውን በስነ ስርዓት ያው ዜብራ እንደሌለ አውቀን ያው መሻገሪዎችን ያው በተለምዶ እናውቃቸዋለን። እነዛን ቦታዎች እያየን ያው ግዴታ መቆም ቆመን ማሻገር ባለንበት ቦታ ላይ እያሻገርን ነው። ግን ህብረተሰቡ ባለ መብት ሆኖ ሊሻገር ዜብራ ይገባዋል። ከተማዋ የማዕከላዊ ኢትዮጵያ ክልል ርዕሰ መዲና እንደመሆኗ መጠን እንግዳ እንደሚበዛ የጠቆሙት ነዋሪዎቹ የጉዳዩን አሳሳቢነት በመረዳት የሚመለከተው አካል ፈጣን ምላሽ እንዲሰጥም አሳስበዋል። ከተማችንም ደግሞ የማዕከላዊ ኢትዮጵያ ርዕሰ መዲና እንደመሆኗ መጠን የህዝብ ኮቴ ይበዛል። ባለጉዳይ የሚገባበት ነው። እንግዳ ሰው የሚገባበት ነው። ገጠር ከከተማ የሚገናኝበት ነው። ከገጠር የመጣውም ደግሞ ምልክቶችን አይቶ ዜብራ መንገዶችን አይቶ መጠቀም፣ መዘዋወር፣ መሸጋገር ካልቻለ ለአደጋ ተጋላጭ ሆኖ እንደሚታይ ነው ያለው እና በዚህ ሁኔታ ባለድርሻ አካል ይህንን አውቆ መፍትሄ ቢፈልግና ለእያንዳንዱ ለማህበረሰቡም ለአሽከርካሪም በቂ ግንዛቤ መሰጠት አለበት። አሁን ማዕከላዊ ኢትዮጵያ ተብሎ እንግዲህ ይህንን ትልቅ ስምና ትልቅ የክልል መረግ አግኝተን እነዚህ ወሳኝ የሆኑ ነገሮች ከከተማ ከህዝብ ደህንነት የተነሳ ትራንስፖርትም አሁን ይኸው እንደምናየው ይኸው ዜብራ የለም። ዝም ብሎ ነው አሁን ሰዎች የሚያቋርጡ። ስለዚህ ይህ ሊኖር የሚገባ ነገር ነው። መንግስትም እና ደግሞ የሚመለከተው አካልም ለዚህ ተገቢ ምላሽ ሊሰጥ የሚገባ ነገር ነው። የዜብራ ምልክት አለመኖር ችግር መፍጠሩ አጠያያቂ አይደለም የሚሉት ደግሞ የሆሳና ከተማ ትራፊክ ፍሰት ተቆጣጣሪ የሆኑት ኢንስፔክተር አስፋው ሽፈራው የዜብራ ምልክት ባለመኖሩ ለእግረኛ ቅድሚያ የማይሰጡ አሽከርካሪዎች እንዳሉ ተናግረው መንገዱ እስከሚስተካከል ሁሉም የበኩሉን ጥንቃቄ እንዲያደርግም አሳስበዋል። ዜብራ መንገድ የእግረኛ ማቋረጫ መንገድ የግድ ነው። ይሄ አለመሰራቱ እግረኛ ማቋረጫ እየተሸጋገረ ነው ያለው።
ይሄም አንደኛው ዜብራ የግድ መሰራት አለበት ያው እንድሰራ ብዙ ጊዜ እኛም ለሚመለከተው ክፍል ሪፖርት እያደረግን ነው የእግረኛ ማቋረጫ ኖራ አልኖረም ራሱ መንጃ ፍቃድ ሲያወጣ የሚማረው ትምህርቶች አሉ መስቀለኛ መንገድ ከመድረሱ በፊት ምን አይል ፍጥነት ላይ መንዳት እንዳለበት ማቋረጫ ሊሆን የሚችል ቦታዎችን ግንዛቤ ውስጥ መክተት መቻል አለበት አሽከርካሪው ኢቲክሱ ነውና ያንን አይተው የከተማ ውስጥ የፍጥነት ወሰን አለው ያንን የፍጥነት ወሰኗን ጣብቆ ካሽከረከረ አንደኛ እሱም አላስቸጋሪ ችግር ውስጥ አይገባም ሁለተኛ እግረኛውም የእግረኛውም አካል ጉዳተኛ አይሆንም ወይም ለሞት አይዳረግም ስለዚህ አሽከርካሪው ጥንቃቄ አድርገው ፍጥነቱን ቀንሰው ሚሳፈራውን ሰው ያሉ እንጂ በራሳቸው ባጃጅ ላይ የሚገባውን ተሳፋሪን ያያል እንጂ ከፊት ለፊት የሚደርሰውን አደጋ ያዩ አይደለም ያ ተገቢ አይደለም ችግሩ ጊዜ የማይሰጥ በመሆኑ የሚመለከተው አካል ለጉዳዩ እልባት ቢሰጥ የሚል አስተያየታቸውን ጨምረዋል ያው እነዚህ ማመልከቻና ምልክቶች እስኪተከሉ ዜብራ እስኪቀቡ ብለን እኛ አንጠብቅም ማድረግ አለብን ነገር ምንድነው ማድረግ አለብን ፍሰቱን የግድ መቆጣጠር መቻል አለብን ምልክት በሌለበት ምልክትና ማመልከቻ እየሆነን ያለ ነው አሁንም እየሆነን እንሰራለን ስለዚህ እኛም ያው እኛ ጋም ያው የሚቀሩ ነገሮችን እያስተካከለን የሚመለከተው አካልም የፌደራል መንግስት ስራዎችን ዋናው መንገዱን መስራት አለበት ለህዝብ ደህንነት የግድ ቅድሚያ መሰጠት አለበት መንገድ ነው ሁሉ ነገር ለየትኛውም ነገር ለሊማቱም ለምንም ቅድሚያ የሚሆነው መንገድ ስለሆነ መንገዱ ይሰራ ማብራት ያስፈልጋል ማቋረጫ መንገዶች ይሰሩ የእግረኛ መንገዶች በሙሉ ያው ሁሉ እንዲሰሩ ያው በኢሰንሰለት መልእክቱ መተላለፍ አለበት የሚል ነገር ነው የምናስቀምጠው በጉዳዩ ዙሪያ የሆሳና ከተማ ትራንስፖርትና መንገድ ልማት ዘርፍ ለማናገር ጥረት ብናደርግም ምላሽ ማግኘት አልተቻለም